ዓለም ያረው ይላል አላህ። ፈተናዎች መጡ ትውልድን እንዴት እንዳጠፋቸው ሲነግረን ዓለም ያረው ከማህለክና ምን ከብልህም መንከር ከክፍለ ዘመናት ምን ያሎቻቸው እንዳጠፋን አላዩምን እንዴ መከናሁን في الارض እነዛ ትውልዶች መሬት ላይ በጣም ያስመቸናቸው ማለም ነው መከለኩ ለእናንተ እንኳን ያላስመቸነው ድሎት የሰጠናቸው ለጀሪ ላይፍ ይኖር የነበረ وارسلنا السماء عليهم مدرارا متشوطاتهم سيجلسلنا الله سماين بتكتاتل يونه زناب يلاكن الله يهونو سوج وجعلنا الانهار تجري من تحتهم ونزوچنم كبتاچوچاچو يافسسن الله ينبروا اگر كن استبابلو فاهلكناهم بذنوبهم يسروت بنبروا انجل نيا ما طفاناچو ينا كزاس وانشأنا من بعدهم قرنا اخرين كنسوا بهالا انسوا ناطتن ليلوچنم اسنسان الى الله انا دبات الله لذي فتنا ليطفاننا بنيا بوتا ليلوچن ليتكاي خلال فتناو انداسبنو قلال لايكون خلال الله قلال يادرغلن كني بزوچاچن مزناغات ساي يبزوچاچن رودا الله لممملس ያለንን ዳተኝነት ስመለከት ፈተናው የከበደ ሊሄድ እንደሚችል ሰጋል። አላህ በክፍለ ዘመናት በላካቸው ከነብዩ ሰለላሁ ዐለይሂ ወሰለም መላክ በኋላ እንኳን ከዛ በፊት ያለውን ተተን ከርሳቸው መላክ በኋላ እንኳን በየክፍለ ዘመናቱ ከባባድ መቅሰፍት መጥቶ ለብዙ ሺዎችን ህይወት ቀጥፎ ሄዷል። ጣዑኑል በስራ በስራ ላይ አሁን ኢራቅ አካባቢ የምትገኝ አገር የነበረች ላይ የተፈጠረው ክስተት ኢብኑ ከፊር ጣኡኩ የታሪክ ጻፊና የቁርአን ተንታኝ ሳቸው ይነግሩናል። በስራ ላይ ከባድ የሆነ ወረርሽኝ ተከሰተ ይላል። በመጀመሪያው ቀን ብቻ 70,000 ህዝብ ነበር ያጨደው። በአንድ ቀን ያ ወረርሽኝ መጥቶ 70,000 ህዝብ ነው ይዞብን ሄደው። በርካታ ሰዎች አለቁ ይላል። በየአገሩ በየመንደሩ በየቀየው ህዝብ ማለቅ ጀመረ። መጡ ፈጃቸው ህዝቡ አልቆ ጥቂት ሰዎች ቀሩ ይላል። قال ابو النفيل ابو النفيل ميبان ابن كثير እንደተከሱት እርሱ ምን ይላል كنا نطوف في القبائل በየመንደሮቹ ዞር ነበር የሞቱትን ሰዎች ለመቅበር ፈልጋል። كنا ندفن الميتة ሙታኖችን እየቆፈርን እንቀብራቸው ነበር። ፈለማ ከثሩ ከዛ በዙበት በየሄድንበት ጎዳናው ላይ ሰው እንዳለ ተረፍርፏል። በየቤቱ ሰው ሞቷል። የቻልነውን ቀበርንና ደከመ። መጨረሻ ምን አደረግን ይላል ወደ አንድ ቤት ስንገባ አባት ልጅ እናት ልጇን አቅፋ ሁሉ ሞቷል። በየቤቱ ስንገባ ህዝብ አልቋል። መጨረሻ ያደረግነው መቅበር ስላልቻለ ቤቶቻቸው መቃብር አድርገን በሩን ዘጋው ነበር። መቃብሩ ምን ሆነ በር መዝጋት ውስጥ እነሱ ይበሰብሳል። እንደአይነት ፈተና አላህ ወደዚህ ምድር ልኳልፏል። ኢብኑ ከثير ነው የዘገቡት። እኛ ጋር የመጣው ፈተና እንዲህ የከበደ መሄድ ቢሆንስ አላህ ቀለለ። ባግዳድም ላይ የተከሰተውን ድርቅ እንዲሁ ኢብኑ ከثير ይጠቅሱናል። ይሄ ዛሬ 1000 ዓመት ከ1000 ዓመት በፊት 449 ሂጅሪ ያለው ባግዳድ ላይ ትልቅ የሆነ ወረርሽኝና ድርቅ ገባ ይላሉ። ሰውም ይበላዋል። የነበሩ አስቤዛውን ሏለቀ። ሰው መጨረሻ ምን ይጣ? እንስሳዎቹ ምግባት የሞቱትን እንስሳዎችን ሰው ያነሳ መመገብ ጀመረ ይላል። በየመንገዱ ሲሄድ በጉፍ ይየሉ ሙቶ ከብቱ ሁሉ ፈረሱ ሁሉ ወድቋል። ሰው ያን ያነሳ መብላት ጀመረ። ውሻ እንኳን መበላት ጀመረ ይላሉ። ابن كثير حتى يلالو عند بيت لي سيغبا ستيوا موتالچ كغونوا ود ارنغوادينت يتكير يوشا چن تملكت ليلى حزب ميبلوا عطو يوشا غير يبلى معناتنا عند يلالو بليلا زغباچو بزي كان بغداد است ب 449 هجريا يزار 1000 سنه دفيت اكبابي سماي لي اندو اندامورا ሞቶ ወደቀ። ልክ ሲወድቅ ፈቅተሰመት ኩ 5 አንፉስ ነው ማለት አምስት ሰዎች ዘለው ተሻሙ።
ለአምስት ተከፋፍለው አማራውን በሉት። እንዳይነት ከባድ የሆነ ቅጣት አላህ በሰው ልጆች ላይ ልኮ ያቃል። ከነብዩ ሰለላሁ ዐለይሂ ወሰለም መልአክ በኋላ ይሆናል። ነገሮች ወደዚህ እየከፉ ቢሄዱስ? ያዝነው አስቤዛ ባይ በቃንስ? አሁን በየቤቶቻችን ያዝናቸው ነገር ማያዝልቁም ቢሆንስ? አላህ ተውብተን ወደሱ ካልተመለስነ ማያነሳው ቶሎ ቢሆንስ? እልቂቱ ይከበደ በሌላ ሊቀየረም ቢሆንስ? አላህ አብዛኛው ሰው እየደነገጠ አይደለም ከልቡ መድረክ የተነሳ ሲቀልድም ልታገኝ ትችላለ። አላህ አንሳለ ወደሱ ምን እንደመለስ አላህ ድርገን። ግብጽ ላይ የዛሬ 938 ዓመት በፊት የተከሰተ ክስተት አሁን በብኑ ከፊር ዘግበውታል። ግብጽ ውስጥ ትልቅ የሆነ ረሃብ ድርቅ ገባ ይላል ብኑ ከፊር። ሰዎች የሚበሉት አጡ። የሞቱ እንስሳዎች መበላት ተጀመሩ ይላል። ሰዎች የሞቱ እንስሳ በግ፣ ፍየሉ፣ በሬውን አልፎ ውሻ መብላት ጀመረ ይላል። አላህ ይጠብቀን። የትክክለኛ ታሪክ ነው መንገራችሁ። ውሻዎችን የሰው ልጅ መብላት ጀመረ። የውሻ ስጋ በአምስት የወርቅ ሳንቲም ይሸጥ ነበር ይላል። የውሻ ስጋ አላህ ይጠብቀን ከዚህ ከባድ ፈተና ይሸጥ ነበር። ከዚህም አልፎ አንድ ግለሰብ ይላል ተፈልጎ የተያዘ ግለሰብ ሕፃናትንና ሴቶችን እየገደለ ስጋቸውን የሌላ ስጋ አስመስሎ ሚሸጥ የነበረ ሰው ተደረሰበት። እያችሁት የፈተናው ክብደት? እንስሳ አልቆ ውሻ አልቆ ሰው የሰው ስጋን ሲበላ ራሶቻቸውን እየቀበረ ስጋቸውን ይሸጥ የነበረ ሰው ተደረሰበት። የአካባቢው ማህበረሰብም ያዘው፣ ሰውየውን ገደለው። ገሎስ የእሱም አካል ስጋ ነው፣ ስጋውን ተመገቡት ይላል። ወዳጆቼ በክፍለ ዘመናት ውስጥ በጣም አስፈሪ አስደንጋጭ የሆኑ ክስተቶች አሉ። እኛ ወደ አላህ ካልተመለሰ ወደ እርሱ ስብር ካላለ ፈተናው ሊከብድ ይችላል። አሁን መደንገጥ የሚገባ ወቅት ፈለውላ ኢዝ ጃአሁም በእሱና ተደረዑ ፈተናችን ሲመጣላቸው ስብር አሉ እንደ ይላላሉ አላለ። ድንግጥ አላለ፣ ሚያሾፍም አለ። በፈተናውም ላይ ነግዶ ማትረፍ የሚያልምም እንደ አይነት ልቦና መያዝ ሰው አለ። ብኑ ከሲር ታሪኩን አልጨረሱ። ምን ይላሉ? ግብጽ ውስጥ የነበረውን ድርቅ ሲናገሩ የዛሬ 938 ዓመት አካባቢ በድርቅ በዚህ ወቅት ይላል እያንዳንዱ ሰው የሞተ ቤተሰቡን መቅበር በቀን አይፈልግም። ምክንያቱም የቀብሩ ቦታ ከታወቀ ቀብሩ ተቆፍሮ አካሉ ሊመገበው ሰው ስለሚችል፣ ሰው ከሞተበት በረሃብ ለሊት ሰው ሳያቅ ቦታው ሳይታይ አልቃሽ የለ፣ ቀባር የለ፣ ቤተዘመድ የለ፣ ብቻውን ተቆፍሮ ይቀበርና አፈር ይለብሳል፣ ድንጋይ ይጫናል ላዩ ላይ የቆየ ቀብር እንዲመስል። ሰው ቀብር ለመቅበር ሰውን የሚሰጋበት ከባድ የሆነ ዘመን በሰው ልጆች አሉ። ይህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ ከ500 ዓመት በኋላ የተከሰተ ክስተት ነው ግብጽ ውስጥ። ፈተናዎቹ ወዳጆቼ ካሰብናቸው በላይ ሊከብዱ ይችላል። ወደ አላህ ስብር ብለን ማረን አንችልም ቁጣህን ማርታህን ስጠን ካላለው ፈተናው ሊከብድ ይችላል። አይደለም እንቀልድበት በበሽታ አይደለም በሽታውን ተንተርሰን ለማትረፍ ምንጥርበት አይደለም ቸልተኛና ዝንጉ ልንሆን ቀርቶ ወደ አላህ ስብር ለቅሶ የፈለገ ወቅት ላይ እንገኛለን። ነገሩ አሳሳቢ ነው። እንቅልፍም ይነሳል፣ ትኩረትንም ይሻል፣ ወደ አላህ መዋደቅን ይከጅላል። አላህ ቁርአን ላይ ምን ይለናል? ወለቀድ አርሰልና ኢላ ኡመሚን ሚን ቀብልክ ካንተ በፊት ወደ ነበሩ ህዝቦች ነቢያትን ላከነ ህዝቦቹ ግን አስተባበሏቸው። ያኔ ይመለሱ ዘንድ ፈአኸድናሁም ቢልበእሳኢ ወደራ ቢልበእሳ በድህነት ወደራ በበሽታ በወረርሽኝ ያዝናቸው። ለምን? ለዓለሁም የተደረሑን ወደ አላህ ስብር ብለው ይመለሱ ዘንድ። አላማው አላህ አዛኝ ጌታ ነው። እኛም መቅጣት አይፈልግም። እዝነቱ ቁጣውን የቀደመች ጌታ እንመለስ ዘንድ ግን መሰል በሽታዎችን ይልካል አላህ። ፈለውላ ኢዝ ጃአሁም በእሱና ተደረሑ ፈለውላ የሚለው ቃል እዚህ ጋር አገላለጹ ፈሀላ ማለት ነው። እኛ በበሽታዎች ስንዛቸው በችግር ስንዛቸው
تضرعوا ودع الله تملسوا لدي على درقوا ولكن كست قلوبكم نبي الله نقرق اللبونا وشاحتوا درق وزين لهم الشيطان ما كانوا يعملون شيطان ميساروتي نبرون سرا عصوب وسائيات وداجو تشي أهون لبونا تشتشن نار تبن ودع الله سبر بلن لنملس يتلعك اللهم لبدان بي دولنا الله سمتون قطعونا سايتون نار الله الله سي قطع قطعو كباد سيعزن بزناتو سفي بزناتو قطعو قدمو علج نقرقن ويعفو عن كثير اندالو بزوتشون اندامي عالفنو اللو بقليل بتنشو عمدك ميزنان سيزن دكمو كذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد قطع تقطو سيز عيازو كباد ودع الله لنملسي كباد قرآن لهنا الله سيقد سلن ظهر الفساد بكلته كتعاته مكسفتك تقلت إلى في البر والبحر بيبسم بمدرم ببعر ملي الكيت بزا وررشي مكسفتك بزا إلى النعل الله ظهر الفساد في البر والبحر إيه لمن هنا بما كسبت أيدي الناس يسو لجوج بسروت يجاج ووتيت ليذيكهم لأكم ساتشو الله بعض الذي عملوا كسروت كفلوا لأكم ساتشو لعلهم يرجعون نسو دع الله لملسوا يكجلال النيل الله فتنعو الجن كتعطو الجن ميعمت أحجو ودسون دن ملسوا قيتات جن عن جل من دن له يجاج الناستان ودع الله فلولا إفجاءهم بأسنا تضرعوا فتناو سمت أباتش ودقيتها امتنع النسون دمي لو لنتنع النسي قبال ودسو لنوعدك قبال وراجو تشينقرون عقل لنا كزو تشاكين بدقام سيقلت بيتو تشاكين بحزن سيمولو كيو تشاكين بدمكوان سيمولو يعنينو منناك كهونو نكتن ودع الله سبرك الله الله بشيطان يعني سالنا بلاون كان يارك لنا وداجو تشي داقي ما السوساتشو هلو عنكالد الله ليك أيرا نيشنا وأنشأنا من بعدهم قرنا آخرين ليلو تشن تولدو تشن يعني أطفتو الله لتكي تشن بزو تولدو تشن أطفتو أسايتونا لالله قدمي تكس كلها جبان بك أن سباشي سومي بلواتو سوي باللابت كستت بين يوم زمن تكستو الله بشيطان يارك ودرسو سبر بلو كم مما لسو بارو تشادر جن ودادو تشي الله هيا لنا أشنا في جيتانو هيا لنتون أشنا في النتون لألم الله أسايتون نال بقرب باينو وررشين كوفيد أسرازتي كورونا ميقر ماتشو الله أشنا في النتون اللي أسايين فتناون يجمرو تلالك أقراف بميبالو بس للتاني تقدر سوال ميبالو روكيتو تشين باسون الجفو تكنولوجيو تشين بابورو تشين مركبو تشين أورو بلانو تشين بس أرو حيالان لمي بابا قروج لي الله حيونو ناسايتونا أبزانيو تشو كتازو توست پريزدانتوش تقلعي منستروج يتقلعي منستر قدامو مبيتوش يقنيو بطال النزي نقستاتوش النزي پريزدانتوش تقلعي منستروج هاري لنبشتالي عقنياتشو يلقل دوكتر تمدبو اللاتشو يميشانو تشن تنقوان بيكو ممرن مرن አካላቸው ምን ያህል ካሎሪን አቃጠለ ተብሎ ሽንቶቻቸው እንደኛ ሽንት ቤት ውስጥ ብቻ ይቀር በዚህ የጥንቃቄ ጥግ ካሉት ጋር መጥቷላ አሸናፊ መሆኑ አሳይቶናል كله هو القادر الله سبحانه بلاچو الان يبعث عليكم عذابا من فوقكم كبلاچو قطات ليورد چاينا او من تحت ارجلكم وين كغروتچاچو سر قطات ليورد شاينو بلاتشو الله او يلبيثكم شيعا ويمدقمو يتلعي اتشاتشو هزبوش ستونو لعدبالك اتشو شاينو ويذيك بعضكم بأس بعد كفلو اتشو يكفلو اتشاتشو هن كي هن انكتعث لعك امساتشو شاينو بلاتشو الله الله بتلعي اقزيعك مناسايتونا عندن يعلم طرنت ملينو تشيزو هدوان
ሁለተኛው ዓለም ጦርነት ከ60 ሚሊዮን ህዝብ በላይ ጨርሷል። ويذيق بعضكم بأس بعض ከፈሎቻችሁ የከፈሎቻችሁን እኩይ የሆነን ቅጣት ሊያሳያችሁ አላጫይ ነው። እነዚህ ሁሉ ነገሮች የሚመጡት መሰል መቅሰፍቶች የሚመጡት የሰው ልጅ ከሰራው አላህ ቅጣቱን ሊያላየው ይችላል ወይ ሰው ሚልከው መቅሰፍ አሊያም ማዓላችን በሚፈጠረው ቁርሾ እርስ በርስ እንተላለቀ ይችላል። አላህ ቻይ አሸናፊ ጌታ ነው። ከአኺራ በፊት ዛሬ አሁን የዓለም ሚዲያዎች لمن الملك اليوم ዛሬ ንግስና ለማን ነው ሲባሉ لله الواحد القهار ለአንዱና ለአሸናፊው አላህ ያሉ ይመስክራሉ። የምድር ሰበብ እንደጠፋ የሰማዩ በር ብቻ እንደቀረ ሁሉም ያምናል። ምርቶቹም ቢዘጉ ሆስፒታሎች ቢዘጉ ተቋማት ቢዘጉ አንድ በር ብቻ ነው ተከፍቶ ያየነ ያለነ ሲሉ መስከረነት ያሳየው ነው። እሱም ያዛኝ ያላህ በር ብቻ الله الشنافين الله شاين عزيز حكيم مقتدر الله الله منتقم الله الله شاينتون الشنافينتون عصيتنا سبحانك وبحمدك تاري أولادو تشي ورزي هيال الشنافي جيتابر لنوادك قبال مهارتاو لنتيكو قبال بزوريات شني عزنا شونا قروش اندام عيتكمون እርግጠኛ መሆነበት ጊዜ ላይ ደርሰናል። ላ ሐውላ ምንም አይነት ብልሃት የለንም ወላ ቁወተ አቅምም ችሎታም ኃይልም የለንም ኢላ ቢላህ በአላህ ቢሆን እንጂ። ረሱል ሰለላሁ ዐለይሂ ወሰለም ከጀነት ከንዙ ምን ሆኖ ዝልጀና ከጀነት ከንዞች ውስጥ ካሉት ውስጥ ይሄ ዚክር ይገኝበት ላ ሐውላ ወላ ቁወተ ኢላ ቢላህ ብልሃትም ኃይልም የለም የማን ሲቀር አላህ ሱብሃነሁ ወተዓላ። እኛ ችሎታም ጥበብም የለንም ከአንዱ አላህ ሱብሃነሁ ወተዓላ እርዳታ ውጭ። ወደዚህ ሀያል ጌታ እንመለስ እንዋደቅ ይገባልላለሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።